ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ መትረፍረፍ ከሁላችሁም ጋር እንዲሆን እየተመኘሁላችሁ ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ወይም ደግሞ አሪፍ ነው ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ሁለት ነገሮች ናቸው። ሁለት ነገሮች ለተሸበሸበ ፊታችን ወደ ቦታው የሚመልስልን እና እንዲሁም ደግሞ ቡግር ማዲያ ጥቁር ነጠብጣብ ካሉ እነሱን የሚያስለቅቅልን እንዲሁም ደግሞ ፊታችን ወዛማና የተሻለ የሚያደርግልን ነገር ነው ይዤላችሁ መጣሁ። ሁለት ቪዲዮ ነው፣ በጣም ተወዱታላችሁ። ምንም አይነት ሳይድ ኢፌክት ነገር የለውም፣ የሚጎዳ ነገር የለውም። በጣም ቀላል ነገሮች ነው የሚያስፈልግልን። ስለዚህ አሁን በመጀመሪያ አንደኛውን አሳይቻችሁ ወደ ሁለተኛው እንሄዳለን ማለት ነው። ከዛ በፊት አዲስ ዛሬ ገና የመጣችሁ የማታውቀኝ ካላችሁ ትህትና እባላለሁ። እንኳን ደህና መጣችሁ ወደ ዩቲዩብ ቻናሌ። ቤተሰብ ለመሆን ሰብስክራይብ አድርጉ፣ የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ ታደርጉ በጣም ደስ ይለኛል። ነባር ቤተሰቦች ደግሞ እንኳን ደህና ቆያችሁኝ እያልኩኝ ቪዲዮውን ከወደዳችሁተኝ ላይክ እና ሸር ማድረግ አትርሱ። ተጠቅማችሁ ለውጥ ያመጣላችሁ ከሌላ ቻናል ቢሆን አይታችሁ ወይም ደግሞ ይህን አይታችሁ ካላችሁ ኮመንት ላይ ጻፉልኝ። ምክንያቱም እኔንም ጓደኞቻችሁንም ትጠቅማላችሁ። ብዙ ተለምዷችን እኛ ኢትዮጵያኖች ሌሎች ሲጠቀሙ ስናይ ነው ለመጠቀም ፍላጎት የሚኖር እና የተጠቀማችሁ ካላችሁ ኮመንት ላይ ስጽፉላቸው ሌሎች ልጆች ኮመንት ሲያነቡ ከእናንተ ተጠቀማችሁት ሲያውቁ እነሱም ሊጠቀሙ ይችላሉ በሚለው ነው። መልካም፣ ቀጥታ ወደ አሰራሩ እንሄዳለን። አሁን በመጀመሪያ ጊዜ የሚያስፈልገን አንደኛውን ለመስራት ከዚህ ጋር እንደምታዩተኝ ዘይቱን ወይም ደግሞ የወይራ ዘይት ከዚህ ጋር የዱቄት ወተት ወይም ደግሞ ኒዶ ያስፈልገኛል። ከዚህ ጋር ደግሞ እንደምታዩተኝ ይቅርታ ቡና ያስፈልገኛል ማለት ነው። ቡና ኮፊ፣ ማንኛውም ማለት ነው። እዚህ ጋር ደግሞ የምታዩተኝ ጆዝል ህንድ ወይም ደግሞ የኮኮናት እንትኑ ዱቄቱ ነው ማለት ነው። የተፈጨው ዱቄቱ ነው። ስለዚህ የሚያስፈልገን ዱቄት ነው ማለት ነው። ከዚህ ጋር እናንተ ግን ዘይት ካላችሁ ዘይቱን ተጠቀሙ። እኔ ዘይቱ ስለሌለኝ በኮኮናት ዘይቱ ፋንታ የወይራ ዘይቱን እጠቀማለሁ። የኮኮናትን ዱቄቱን ደግሞ እጠቀመዋለሁ፣ አልተውም ማለት ነው። ከዛ ሁለተኛው ደግሞ የሚያስፈልገን ከዚህ ጋር ጀዘር፣ ይቅርታ አድርጉልኝ፣ ካሮት ያስፈልገናል፣ ወይም ደግሞ በአረበኛው ጀዘር ማለት ነው። እሱን ደግሞ ካሮቱን ከምን ጋር እንደምንሰራው እናያለን። ከዛ ደግሞ ሎሚ ያስፈልገናል። ሎሚም ደግሞ ጨምራለሁ። አብረን እንቆይ አሰራሩን። ሎሚ የሚያስፈልገን ለዛንኛው ስለሆነ አሁን በቀጥታ ይሄኛውን ከዚህ ጋር ላድርግላችሁና አንደኛውን ነገር ልስራላችሁ። በመጀመሪያ የሚያስፈልገን ከዚህ ጋር እንደምታዩት ቡና አለ። ቡና ሳላበዛ በትንሿ ማንኪያ ነው የምጠቀም ማለት ነው። ስለዚህ አሁን ቡና እንደጠቀም ነው። ሎሚ ስላቀረብኩ አንድ ጊዜ ሎሚ ላቀ። እሺ፣ አሁን ቡና እንትን እላለሁ። ሳላበዛ እናንተ በትንሿ ማንኪያ ለኩ። ይኸው በትንሿ ማንኪያ ቡና፣ ከዛ ደግሞ ኒዶ ወይም ደግሞ የዱቄት ወተት የምንለው ማለት ነው። ኒዶም ደግሞ አንድ ማንኪያ በትንሿ ማለት ነው። የጠቆረችውን የቡናውን ላንሳ፣ አንድ ማንኪያ። ከዛ ደግሞ የኮኮናት ፍሬውን እንትን ዱቄት ነው ያለኝ እኔ ጋር። እናንተ ዘይቱ ካላችሁ የዘይቱን ብትጨምሩ ይመረታል። ትንሽ ማለት ነው ይኸውም፣ ወይም እኩል ማለት ነው። እኩል አድርጋችሁ ከተጠቀማችሁት በኋላ ይሄ እንደምታዩተኝ ይሄው እንደዚህ አድርጌ ይሄን አዘጋጅቻለሁ። አሁን ሎሚ ሁልጊዜ እንደምነግራችሁ የማይመቻችሁ ካላችሁ ሎሚ አትጠቀሙ፣ ችግር የለውም። ግን የሚመቻችሁ ካላችሁ ሎሚ 1 2 3 4 ጠብታ ትንሽ ማለት ነው። እነዚህ ያክል በትንሹ ነው የምንጨምር። እስኪ አራት ስለሞላ እኔ አራት የሚሆን አራት ጠብታ የሚሆን ማለት ነው። እሱን ትጨምራላችሁ። ከዛ አሁን ደግሞ የወይራ ዘይት 1 2 ማንኪያ የወይራ ዘይት እጠቀማለሁ ማለት ነው። አሁን ይሄንን በደንብ አድርጌ አዋህደዋለሁ። አሁን የወይራ ዘይቱ ትንሽ ስላነሰ እጨምርበታለሁ፣ ትንሽ ማለት ነው፣ ሳላበዛ። ለምን በኋላ ለመቀባት እንዲያመቸን ማለት ነው። ደረቅ ከሆነ በደንብ ሊቀባልን ስለማይችል ማለት ነው። በነገራችን ላይ ይሄ ከሌላችሁ ማለት ነው ችግር የለውም፣ ዘይቱም ይሄም ከሌላችሁ ያው የወይራ ዘይት ስለተጠቀማችሁበት ችግር የለውም። ግን ካለ ብትጠቀሙ በጣም አሪፍ ነው። የኮኮናት እጅ በጣም ስለሚጠቅም ይሄ ደግሞ የኮኮናት ዱቄቱ ነው ማለት ነው።
ስለዚህ አንደኛው ይሄ ነው። ወደ ሁለተኛው ይሄንን እንግዲህ እንደዚህ አድርጋችሁ ካደባለቃችሁት በኋላ በኋላ እየተቀባው ስለማሳያችሁ በኋላ ላይ እንገናኝ። አሁን ከዚህ ጋር ከሁለት ቆርጬ ነው እኔ ቪዲዮን በመጀመሪያ ይሄ ልሰራ ስለነበረ እዚህ ጋር እንደምታዩት ካሮት ነው። ስለዚህ ካሮት እጠቀማለሁ ማለት ነው። ካሮቱን በዚህ እፍቀውና ከዚህ መጥበሻ ላይ ጨምረዋለሁ። በቃ ይሄን ያክል ከተጠቀምኩ በቂ ነው። ይሄን ያክል ከተጠቀምኩ በቂ ነው። አሁን በቀጥታ ይሄንን እንትን እለዋለሁ። እሳት ላይ አድርግና በዘይት ነው እንትን የምለው ማለት ነው። ዘይት በፍንጃል ብትለኩ እየተሻለ ነው። በፍንጃል ልካላችሁ እንድታውቁት መጠኑን ማለት ነው። ምክንያቱም እንዳያንስና እንዳይበዛባቸው። እዚህ ጋር የቡና ፍንጃል አለ፣ የቡና ሲኒ ማለት ነው። ስለዚህ በዚህ አንድ ብላችሁ ያዙታይ። ትንሽ ልጨምርበት። ይሄን ይመስላል። ይሄንን ያክል ልጨምርበትና አሁን በቀጥታ እሳት ላይ አድርጌ እንትን እለዋለሁ ማለት ነው። ይሄን አበስለዋለሁ ማለት ነው። ይሄኛው አንደኛው ወይ ይሄ ነው። ይሄኛውን ደግሞ ላብስለው አብረን እንቆይ። እሺ አሁን እሳት ላይ ጥጄ ወይላችሁ ልክ እንደዚህ እንትን እያለ ነው ማለት ነው። በደንብ አድርጌ ለ15 ደቂቃ ያክል ላውስ ላይ ይገባል። 15 ደቂቃ ባይሞላ ግን በደንብ ጥብስ እስኪል ድረስና እንትኑን እስከሚል ድረስ እንደምታችሁ። በነገራችን ላይ እንትኑን ካሮቱን በደንብ ድቅቅ ብታደርጉት የተሻለ ነው። እኔ እንዳጋጣሚ አሁን ላይ ተለቅ ተለቅ አድርጌ ነው የቆራረጥኩት ማለት ነው፣ ወይም ደግሞ የፋኩተኝ። እናንተ ግን አነስ አነስ አድርጋችሁ ብትፈቁተኝ የተሻለ ነው። እንደዚህ አድርጋችሁ በደንብ እንትን በሉተኝ እስኪ በስል ድረስ ማለት ነው። እንደነገርኳችሁ እዚህ ጋር የኮኮናት ዘይት ካላችሁ የወይራ ዘይት አለመጠቀም ትችላላችሁ። በኮኮናት ዘይት ብትሰሩት በጣም አሪፍ ይሆናል። ግን የኮኮናት ዘይት ከሌላችሁ ልክ እንደዚህ እንደኔ በወይራ ዘይት ትሰሩታላችሁ። እንደምታዩት የወይራ ዘይቱን ከእንትን እስከሚል ድረስ አሁን ይሄን ይመስላል ማለት ነው። በጣም አሪፍ ነው። እንደምታዩት ይሄን ይመስላል። በደንብ አድርጌ አብስየዋለሁ። አሁን በቀጥታ ይሄንን ያዘጋጀሁት የማኖርበት ነው ማለት ነው። እንትኑ እንደምታዩት ይኸው አጥቆ ሳይጠቆር ካሮቱ ግን ፀየም እስከሚል ድረስ ብናቆየው የተሻለ ነው። አንደኛው ወደ ቅድሙ ይኸው ከዚህ ጋር አለ። አሁን በቀጥታ እንትን ያስፈልገናል። ይሄ ያስፈልገናል እና ግን ወደዚህ ጨምራለን። በጣም አሪፍ ነው ይሄ ዘይቱ በካሮቱ እንትን የሚባለው። እንግዲህ እስኪ እንዲታያችሁ አንድ ጊዜ ይሄን ይመስላል ማለት ነው የተዘጋጀ ካሮት ዘይቱ። ካሮት ዘይት በዚህ አይነት መንገድ አዘጋጅቻለሁ ማለት ነው። በጣም አሪፍ ነው እንደምታዩተኝ። ሁለተኛው ውህድ ደግሞ ይሄው ከዚህ ጋር እንደምታዩተኝ ይሄን ይመስላል ማለት ነው። እና ከእናንተ የሚጠበቀው እነዚህ ነገሮች ማዘጋጀት ነው። አሁን በቀጥታ ሁለቱን እንግዲህ የምንቀባ ማለት ነው። ይሄን በመጀመሪያ እናቀዘቅዘውና በቀና እናኖረዋለን ማለት ነው። ስለዚህ እኔ አሁን በእንደዚህ አይነት ጠርሙስ አኖረዋለሁ ይሄንን ማለት ነው። ምክንያቱም ይሄ ለአንድ ቀን ብቻ የምንቀባው አይደለም፣ ሁልጊዜ ዘወትር ማታ ማታ የምንቀባው ስለሆነ
ከዚህ ጋር እጨምረዋለሁ። ምክንያቱም አሁን ትኩስ ስለሆነ አሁን መቀባት አልችልም እንደምታውቁት። ስለዚህ እስከሚቀዘቅስ ድረስ በዚህ አድርጌ አቆየውና ከዛ ትንሽ ትንሽ እያረኩ ነው የምጠቀም ማለት ነው። ሁለተኛውም ደግሞ ይሄኛው እንደምታዩትኝ ይሄው ተዘጋጅቷል። ይሄን ይመስላል። ቡና ጨምር ታረጉበት ምንም ችግር የለውም። ስለዚህ ሁለቶች ነገሮች እነዚህን ይመስላሉ። በኋላ ላይ እየተቀባው አሳያችኋለሁ። ይሄኛው እንቀባላችኋለሁ። እንኳን ደህና ቆያችሁኝ። በድጋሚ ተመልሼ መጥቻለሁ። አሁን እንግዲህ ከእናንተ ጋር ያዘጋጀሁት ውህድ አለ። እሱ ውህዱን እየተቀባው አሳያችኋለሁ ማለት ነው። በጣም አሪፍ ነው። እርግጠኛ ነኝ ሁላችሁም ትወዱታላችሁ። ምንም አይነት ሳይድ ኢፌክት የለውም፣ ወይም ደግሞ ፊታችን የሚጎዳ ነገር የለውም። በእርግጠኝነት ደግሞ እኔም እናንተን የሚጎዳ ነገር አልሰራም። ምክንያቱም እኔ ራሴ እየተቀባሁት ስለሆነ እኔ ራሴ የተቀባሁት ነገር ከእናንተ ጋር ስትቀቡት ደግሞ የሚጎዳ ነገር ሊሆን አይችልም። እኔ የምቀባው ፊቴን ስለሆነ እናንተ የምትቀቡት ፊታችሁን ነው። ከዛ በፊት ግን ወይድ ሰርታችሁ ስትቀቡ ምናልባት ለፊታችሁ ሳይድ ኢፌክት፣ አንዳንድ ፊታችን የማንኛውም ሰው ፊት አንድ አይነት ስላልሆነ ከዚህ ጋር እጃችሁ አለ፣ እዚች ጋር ከፊታችን ጋር ተመሳሳይ ነው እጃችን በእንትን ላይ እና ከዚች ጋር የምሰሩትን ወይድ ከዚች ጋር ለትንሽ ደቂቃ ያክል እንደዚህ ትቀቡትና ታሽታላችሁ። ከዛ በኋላ ፊታችሁ ትቀቡታላችሁ ማለት ነው። ሳይድ ኢፌክት መኖርና አለመኖሩን ወይም ደግሞ ለፊታችሁ ተስማሚና ተስማሚ አለመሆኑን ለማወቅ ነው። አሁን እንግዲህ በይሄንን ያዘጋጀሁት የካሮቱ ዘይት ነው ማለት ነው። ይሄም ደግሞ ከእናንተ ጋር ያዘጋጀሁት አለ ማለት ነው። ስለዚህ ይሄንን አሁን በቀጥታ እየተቀባው አሳያችኋለሁ ማለት ነው። ቀጥታ ወደ አቀባቡ ሄዳለሁ። በጣም አሪፍ ነው። ቡናም ለፊት ይጠቅማልኝ። ኮኮናትም ደግሞ አስፈላጊ ነው። ያው ዱቄት መሆኑ ነው እንጂ ኮኮናት ትንሽ ዘይቱ ነበር የሚያስፈልገ እንደነገርኳችሁ። ግን ዘይቱ ከሌለ ዱቄቱን ተጠቅም ያለው እኔ ባለው ማለት ነው። እናንተ ዘይቱ ካላችሁ ዘይቱን ተጠቀሙ። ስለዚህ እንደዚህ አድርጋችሁ ሁሉም ቦታ ትቀብታላችሁ ማለት ነው። በጣም አሪፍ ነገር ነው። ከቤታችሁ ከእነዚህ ነገሮች የምታጡ አይደሉም። ስለዚህ እንደዚህ አድርጌ እኔ ተቀብቼ ጨርሻዋለሁ ማለት ነው። እንደዚህ እየተቀባው ማሳያቸው ያው ትንሽ ያለማመን ባህሪ ስላለ እሱን ነገር ታም ብዬ ነው። እንደዚህ አድርገን ከተቀባን በኋላ ለ15 ደቂቃ ያክል እናቆየዋለን ማለት ነው። ከ15 ደቂቃ በኋላ ታጥበን እንገናኛለን። ከዛ በኋላ ስለዚህም ደግሞ እንነጋገርበታለን። ይሄንንም መቀባት ትችላላችሁ። ይሄንም ደግሞ እንዳያችሁትኝ ያዘጋጀሁት በጣም በቀላል መንገድ ነው። ቀጥታ ፊታችሁን እየተቀባችሁ ስክራብ ማድረግ ነው የሚጠበቅባችሁ። በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። ሞክራችሁት ለውጥ ከመጣላችሁ ከወደዳችሁትኝ ሸር ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ፣ ኮመንት ላይ ደግሞ እንድትጽፉልኝ። መልካም ጊዜ። በድጋሚ ተመልሼ መጥቻለሁ። አሁን ደግሞ ከ10 እስከ 15 ደቂቃ አቆይቼ እኔ 15 ደቂቃ ቆይቻለሁ። ከ15 ደቂቃ በኋላ ይህን ይመስላል ማለት ነው። ታጥቤዋለሁ። በጣም አሪፍ ነው። እርግጠኛ ነኝ ሁላችሁትም ትወዱታላችሁ። ሞክሩትኝ። በጣም አሪፍ አሪፍ ነገር ነው። አሁን ደግሞ ሁለተኛው ወይም ደግሞ ዘይቱን ይህንን ማለት ነው። ይሄንን ፊቴን መቀባት አይጠበቅብኝም። አሁን ከተቀባሁት ላይ ዘይት ስለነበረ ማለት ነው። እናንተ ጥጥ ቢኖራችሁ በጥጥ ይመረጣል። ጥጥ ከሌላችሁ እኔ በሶፍት ላሳያችሁ። ጥጥ ስለሌለኝ ነው። አሁን በጣም ወፍራም ነው ዘይቱ እና እሱን ደግሞ ከዚህ ጋር መሞከር ትችላላችሁ። እንደዚህ አድርጋችሁ እስክራብ ታደርጉታላችሁ ማለት ነው። ካለዛ ደግሞ ፊታችሁም ላይ ማለት ነው እና ከለሩ ራሱ ይለያልኝ። እንደዚህ አድርጉተኝ። ይሄን ይመስላል። ለዛ ይችላችሁ የመጣሁት ቪዲዮ። መልካም ጊዜ።